ቻናል አችልዩ መረጃ Subscribe Share Like በማድረግ እናመሰግናለን። የጉራጌ ዞን ምክር ቤት አባል የሆኑት ወይዘሮ ጠጄ ደነቀን ጨምሮ በቡታጅራ ከተማ በእስር ላይ የሚገኙ ሰዎች ክስ እንዲመሰረትባቸው አሊያም እንዲፈቱ የህግ ባለሙያዎች ግፊት እያደረጉ ነው። ተጠርጣሪዎቹ በታሰሩበት ቦታ ለህግ ባለሙያዎች ውክልና እንዲሰጡ ባይፈቀድላቸውም አቶ ቀኙ ሙሉን ጨምሮ አራት ጠበቆች ለጉራጌ ዞን ከፍተኛ ፍርድ ቤት አቤቱታ አቅርበዋል። ከና ለንቆምላቸው የሄድን ሰዎች በቅርብ ጊዜ ተታሰሩት ቁጥራቸው 21 ነው። በተጠረጠሩበት ወንጀል ፍርድ ቤት መቅረብ ነበረባቸው፣ ፍርድ ቤት አልቀረቡ። በዛ ምክንያት ፍርድ ቤት እንዲቀርቡ፣ ፍርድ ቤት የማይቀርቡ ከሆነ ደግሞ የኢትዮጵያ ህግ በሚፈቅደው መሰረት አካልን ነጻ ማውጣት የሚባል ስነ ስርዓት አለ። በዛ መሰረት ፍርድ ቤት እነዚህ ሰዎች የተያዙበት መንገድ አግባብ ስላልሆነ፣ ፍርድ ቤትም ስላልቀረቡ የሚፈቱበት ትዕዛዝ እንዲሰጥ ለመጠየቅ ሪፕሬዘንት ለማድረግ ያሰብነው። በቡታጅራ ፍርድ ቤት ሳይቀርቡ በእስር ላይ ከነበሩ 21 ሰዎች መካከል ሁለቱ ባለፈው ማክሰኞ እና ረቡዕ ተፈተዋል። የጉራጌ ዞን ከፍተኛ ፍርድ ቤት የደቡብ ፖሊስ ኮሚሽን በተጠርጣሪዎቹ ጉዳይ ላይ ምላሽ እንዲያቀርብ ትዕዛዝ የሰጠ ሲሆን ጉዳዩ ለመጋቢት 6 መቀጠሩን ጠበቃው ተናግረዋል። በቡታጅራ በእስር ላይ ከሚገኙት መካከል የካቲት 21 ቀን በጸጥታ ኃይሎች ከመኖሪያ ቤታቸው ተወስደው የታሰሩት የጉራጌ ዞን ምክር ቤት አባል ወይዘሮ ጠጄ ደነቀ ይገኙበታል። ከታሳሪዎች ብቸኛዋ ሴት የሆኑት ወይዘሮ ጠጄ የመውለጃ ቀናቸውን የሚጠባበቁ እርጉዝ መሆናቸውን ወንድማቸው አቶ መስፍን ደነቀ ለዶቼ ቬለ አረጋግጠዋል። የሰባት ወር ነፍሰ ጡር ናት። የተወካዮች ምክር ቤት አባል ናት። የቋሚ ኮሚቴ ናት። ግን 42 ልዩ ኃይል 9:10 ነው ሌሊት አጥሯን ዘለው ገብተው የያዟት። ወይዘሮ ጠጄ በዞኑ ምክር ቤት አባልነታቸው ወንጀል ሲፈጽሙ እጅ ከፍንጅ ካልተያዙ በቀር ያለመከሰስ መብት ነበራቸው። ይህ መብታቸው ግን ከመታሰር አላዳናቸውም። ያለመከሰስ መብት እያላቸው በቁጥጥር ስር የዋሉት ግን ወይዘሮ ጠጄ ደነቀ ብቻ አይደሉም። በ2005 በተካሄደ የአካባቢ ምርጫ በእንሞርና ኤነር ወረዳ ተወዳድረው የጉራጌ ዞን ምክር ቤት አባል የሆኑት አቶ መኑር ረሺድ በአዲስ አበባ ከተማ ተመሳሳይ ዕጣ ፈንታ ገጥሟቸዋል። አቶ መኑር በቁጥጥር ስር ሲውሉ በእጃቸው የምክር ቤት አባል መሆናቸውን የሚያረጋግጥ መታወቂያ እንደነበራቸው ጠበቃቸው አቶ ቶፊቅ በድሩ ለዶቼ ቬለ አስረድተዋል። በደቡብ ብሔር ብሔረሰቦች ክልል የብሔረሰቦች ምክር ቤት አባል ስለሆኑ በእጅ ከፍንጅ ከባድ ወንጀል ሲፈጽሙ ካልተያዙ በስተቀር ያለመከሰስ መብት አላቸው የሚል ስማቸው ተጠቅሶ ፎቶቸውም አለ፣ መታወቂያ በእጃቸው ይዘዋል። ይህንን ለፖሊስ ያለመከሰስ መብት እንዳላቸው ጠቅሰው ሰጥተዋል። ፖሊስ እጅ ነበረ መታወቂያው የነበረው ማለት ነው። በአዲስ አበባ በፌዴራል ፖሊስ በቁጥጥር ስር ውለው የነበሩት አቶ መኑር የካቲት 24 ቀን በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጊዜ ቀጠሮ ችሎት ከቀረቡ 7 ተጠርጣሪዎች መካከል አንዱ ናቸው። ከተጠርጣሪዎቹ አብዛኞቹ የካቲት 22 ቀን በፖሊስ በቁጥጥር ስር የዋሉ መሆናቸውን ጠበቃ ቶፊቅ በድሩ ለዶቼ ቬለ ተናግረዋል። በዚህኛው ምድብ ከአቶ መኑር በተጨማሪ ጠበቃና የህግ አማካሪ የሆኑት አቶ ጀንበር አብዶ፣ የጉራጌ ሚዲያ ኔትወርክ ስራ አስኪያጅ አቶ በየነ ወልዴና የቶቶት ወጣቶች ማህበር ስራ አስኪያጅ አቶ እንዳለ ንዳ ይገኙበታል። ለተጠርጣሪዎቹ ጥብቅና ከቆሙ የህግ ባለሙያዎች አንዱ የሆኑት አቶ ቶፊቅ ፖሊስ የካቲት 24 በነበረው ችሎት የተጠረጠሩበትን ጉዳይ እንዲህ ለዶቼ ቬለ አስረድተዋል። በጉራጌ ዞን አካባቢ በህቡ ወጣቶችን አደራጅተው በጦር መሳሪያ የታገዘ አመፅ ለማስነሳት አሲረዋል። በዚሁ ምክንያት ጉራጌ ዞን ላይ የሰው ህይወት አልፏል፣ ንብረት ወድሟል። ይህም የእነሱ እጅ ያለበት የሚል ነው። ሌላኛው ደግሞ መጠኑ ያልታወቀ እጅግ በጣም ከፍተኛ የሆነ ገንዘብ ከጸረ ሰላም ኃይሎች ውጭ ሀገር ከሚኖሩ እየሰበሰቡ ነው፣ በመሰብሰብ ላይ ይገኛሉ። ይሄንን ለማጣራት ጊዜ ያስፈልገናል። በአጠቃላይ ይሄን ገንዘብ የሚሰበስቡት ለሽብር አላማ ለማዋል ነው። የአቶ መኑርን ጉዳይ የካቲት 27 ቀን የተመለከተው ፍርድ ቤት በነጻ እንዲለቀቁ ወስኖ የነበረ ቢሆንም ትላንት ዳግም መታሰራቸውን አቶ ቶፊቅ ለዶቼ ቬለ ተናግረዋል። የቀሪዎቹ ተጠርጣሪዎች ጉዳይ ፖሊስ ለምርመራ ተጨማሪ ቀናት እንዲሰጠው በጠየቀው መሰረት ለመጋቢት 4 ቀን ተቀጥሮ የነበረ ቢሆንም ከአዲስ አበባ ወደ ቡታጅራ መወሰዳቸውን ዶቼ ቬለ ከጠበቆች ከታሳሪዎች ቤተሰቦችና ጉዳዩን በቅርብ ከሚከታተሉ ግለሰቦች አረጋግጧል። በጉራጌ ዞን ቋንጤ በተባለች አነስተኛ ከተማ የጉራጌ ክልል እንዲመሰረት ከሚደረገው ግፊት ጋር በተያያዘ 2 የመንግስት ሰራተኞች በቁጥጥር ስር ውለው እንደነበረ ዶቼ ቬለ ከስራ ባልደረቦቻቸው አረጋግጧል። ባለፈው አርብ የካቲት 24 እና በማግስቱ የካቲት 25 ቀን ከታሰሩት 2 የመንግስት ሰራተኞች መካከል አንዱ በዋስ ተፈተዋል።
የዞኑ ዋና ከተማ በሆነችው ወልቂጤ ከታሰሩ 8 ሰዎች መካከል አራቱ መፈታታቸውን ዶይቼ ቬለ ጉዳዩን በቅርብ ከሚከታተሉ ሰዎች ተረድቷል። የጉራጌ ክልል እንዲመሰረት የሚደረገው ግፊት የዞኑን ልሂቃን ከክልሉና ከፌደራል መንግስት ያቃቃረ ጉዳይ ነው። ጠበቃው አቶ ቶፊቅ ጉራጌ ክልል መሆን አለበት ብለው የሚደግፉትን ግለሰቦች ማሰርና ማሸማቀቅ የፍትህ ስርዓቱ የደረሰበትን ማሳያ እንደሆነ ይተቻሉ። በመንግስታዊ መብት ይከበር የሚል እየጮኸ ያለ ዜጋ ባለበት ሀገር በምክር ቤት ዱና ስቱደንት ስለሰጠ ክላስተር አልደግፍም ስላለ እሱን ነጥለህ ማሰርና እንደገና ፍርድ ቤት አለማቅረብ ሰሚ የሌለ መሆኑ የፍትህ ስርዓቱ በጣም አሳዛኝ ሁኔታ ላይ የደረሰ መሆኑ የሚያሳይ ነው። የጉራጌ ክልል እንዲቋቋም በዞኑ ሲደረግ የነበረው ግፊት ከቅርብ ጊዜያት ወዲህ ረገብ የማለት አዝማሚያ አሳይቷል። የዞኑ ምክር ቤት ካሳለፋቸው ውሳኔዎች በተጨማሪ ወልቂጤን ጨምሮ በተለያዩ ከተሞች የስራ ማቆም አድማ በማድረግ ነዋሪዎች በመንግስት ላይ ጫና ለማሳደር ሙከራ ሲያደርጉ ነበር። ዶይቼ ቬለ ያነጋገራቸውና ስማቸው እንዳይገለጽ የፈለጉ በሰሜን ኢትዮጵያ ጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረው የተባበሩት መንግስታት ድርጅት አጣሪ ኮሚቴ ስራውን እንዲቋረጥ የኢትዮጵያ መንግስት የሚያደርገውን ግፊት እንዲያቆም የመብት ተሟጋች ድርጅቶች እየጠየቁ ነው። የሰብአዊ መብት ድርጅቶች የተባበሩት መንግስታት ድርጅትን የሰብአዊ መብት ምክር ቤት በጄኔቫ ከተማ ለአምስት ሳምንታት በሚያካሂደው ስብሰባ ላይ ኢትዮጵያ ኮሚሽኑ ስራውን እንዲያቋርጥ ጥሪ ለማቅረብ መዘጋጀቷ እንዳሳሰባቸው ገልጸዋል። 63 የሚሆኑት የሲቪክና የመብት ተሟጋች ድርጅቶች በጋራ ለኮሚሽኑ በላኩት ግልጽ ደብዳቤ ያልተለመደ ያሉትን የኢትዮጵያ መንግስት ሙከራ አባላቱ እንዳይቀበሉት አሳስበዋል። የአምነስቲን ኢንተርናሽናል የአፍሪካ ቀንድ ተመራማሪ ወይዘሪት ሷዱ ኑር በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት አባልና ታዛቢዎች የኢትዮጵያ መንግስት ምርመራው ላይ የሚያደርገውን ግፊት ውድቅ እንዲያደርጉ ጠይቀዋል። ምክትል ጠቅላይ ሚኒስትሩ የአፍሪካ ህብረት ጉባኤ ላይ ኢትዮጵያ ኮሚሽኑ እንዲበተን የምታደርገውን ጥረት እንዲደግፉ ጠይቀዋል። ይህ ሁኔታ አስደንጋጭ ስለሆነ ነው የሰብአዊ መብት ተሟጋቾችን ፊርማ ያሰባሰብ ነው። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባላትና ታዛቢዎች ኢትዮጵያን ለማቅረብ የተዘጋጀችውን ሀሳብ ውድቅ እንዲያደርጉልን አሁንም እንጠይቃለን። የህግ ባለሙያ የሆኑት መሐመድ ኑር አብዱልከሪም በበኩላቸው ኢትዮጵያ እያቀረበች ያለችው ጥያቄ በመንግስታቱ ድርጅት ተቀባይነትን ካገኘ ህግን ማክበር ህገ ወጥነት ይሆናል ነው የሚሉት። እንግዲህ በዓለማችን በተለያዩ ቦታዎች በተለያየ መልኩ ጂኖሳይድ ወንጀሎች፣ የሰብአዊ መብት ጥሰቶች እና የተለያዩ ወንጀሎች ይፈጸማሉ። ከባባድ ወንጀሎች በህግ የማይታዩ ከሆነና በተለያዩ ምክንያቶች የሚታልፉ ከሆነ ህገ ወጥነት ህግ እየሆነ ይቀጥላል። ያ ደግሞ ለሰው ልጆች ለመኖር አዳጋች ነው የሚሆነው እና ይህ ጥያቄ ሊቀርብ ይችላል። ነገር ግን ተቀባይነት ያለ አይመስለኝም። ተቀባይነት ካገኘ ደግሞ ዓለምን የሚለውጥ ኢምፓክት ይኖረዋል። ኢምፓክቱ እንግዲህ ምንድን ነው? አንድ ወንጀል የሰራ ሰው ወይም ወንጀል የሰራ አካል ወንጀሉን ይዞ የሚያመልጥ ከሆነ ህገወጥነት ህግ ይሆናል እና ውጤት የከፋ ነው የሚሆነው። ህግና ስራ ከሌለ ሀብታም ድሃውን፣ ጉልበተኛው ደካማውን እየጎዳ ስለሚሄድ ህግና ስርዓት ያስፈልገዋል። ዊች ሚንስ ህግ እየጠፋ ይሄዳል፣ ኃላፊነት እየጠፋ ይሄዳል። ኃላፊነት ከሌለ ደግሞ ያው የህይወት ዋስትና የሰው ልጅ የኑሮ ዋስትና የለም ማለት ነው። አደጋ ነው። ተጠያቂነትን መሸሽ አይቻልም የሚሉት ሌላው ዶይቼ ቬለ ያነጋገራቸው የሰብአዊ መብቶች ተሟጋች ማዕከል ዋና ስራ አስኪያጅ የሆኑት አቶ ያሬድ ኃይለማርያም የሚጠሩት ወንጀሎች በዓለም አቀፍ ፍርድ ቤት የሚያስጠይቁ መሆናቸውን ያመለክታሉ። የሰብአዊ መብት ድርጅቶች ያነሷቸው ጥያቄዎች ትክክለኛም ጥያቄ ነው። እንዲህ አይነት በጣም የከፋ የሰብአዊ መብት ጥሰት በሚፈጸም ጊዜ ጥሰቶቹ ገለልተኛ በሆነ እንዲህ አይነት በዓለም አቀፍ ወንጀል የሚያስጠይቁ የመብት ጥሰቶችን የማጣራት ኤክስፐርቲዙ ያላቸው ሰዎች እንዲያጣሩት ይደረጋል እና ያ እንዲደረግ ነው ኢትዮጵያም ላይ የተጠየቀው። እንግዲህ ይሳካል አይሳካ የሚለው ነገር በዛ ካውንስል ውስጥ በሚኖረው የጨሮ ዋና ከተማ ነገሌ የሚባለውን ከተማ የጉጂ ዞንን በማፍረስ ወደ አዶላሬዴ ግቡ ነገሌ የምስራቅ ቦረና ዞን ትሆናለች በሚል 2 ወረዳዎችን ከጉጂ ዞን፣ 3 ወረዳዎችን ከባሌ ዞን፣ 4 ወረዳዎችን ከቦረና ዞን በማጠቃለል 1 ምስራቅ ቦረና ዞን ሰይሞ ነበረና ይሄ ውሳኔ በሚዲያዎች እንደተሰራጩ ሁለቱም የጉጂ ዞኖች ሰልፎችና ተቃውሞች ሲደረጉ ነበሩ። ይህንኑ መሰረት በማድረግ በኦሮሚያ ክልል ምስራቅ ቦረና በሚል የተመሰረተውን ዞን አግባብነት መቃወም ሰሞኑን ከጉጂ 2 ዞኖች የተጣጡ ነው የተባሉት የሀገር ሽማግሌዎችና አባገዳዎች በፌደራልና ክልል ደረጃ የመንግስት ባለስልጣናትን ካነጋገሩ በኋላ ዛሬ ከሰዓቱን በአዲስ አበባ ከሰጡት ጋዜጣዊ መግለጫ የተቀነጨበ ድምጽ ነው። ለጠቅላይ ሚኒስትር ጽህፈት ቤት ጨምሮ በፌደራል ደረጃ ለ8 የመንግስት መስሪያ ቤቶችና ለክልሉ ፕሬዝዳንት ጽህፈት ቤት እንዲሁም ለገዢው የብልጽግና ፓርቲ ክልላዊ ጽህፈት ቤት አቤቶታቸውን ማስገባታቸውንም በዛሬው መግለጫቸው አብራርተዋል። ውሳኔው ኢፍትሃዊ ነው ያሉት የሀገር ሽማግሌና አባገዳዎቹ አዶ አባገዳ
غافتين ادو جارس بيان غافتين ادو ورلف بولتون غافتين مرتين تنما في غبا غديكن ابا غداو سايت طيقو يا هاجر شماغيلوش سايت طيقو لمن يي وساني تلالف يميل نو طياقياچن يهننون قريتاچن لماسمات نو كتلايو يهولتو زونوچ ورداوچ يتوطاطان ابا غداوچنا يا هاجر شماغيلوش ودزي ود اديس ابا يمطا نو ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን።